እንደወረደ ተናጋሪ በስቶ አድማጭ በጠፋበት እግዚአብሔር እንዴት ያውራ መስመር ተይዞበት ከርሱ ነው ይያሉ የሚለፈልፉ እርሱ መቻውርቶ ነጠቁ ከአፉ እንደወረደ ነው ብለው የሚነግሩን መቼሱ ይወዳል ማጠፍ ክብር ቃሉን ዝምታን ቋንቋ መሆኑን መቻውቀው አንተ ዝም ስትል መች ዝም አሉ ፈርተው ቋንቋቸው ልፍለፋ ነውና ኑሯቸው እባክ ፈጣሪ አንዴ ንገራቸው ዝም ስል ዝም በሉ ሳወራ አድምጡ በአፋቹ ወሬ ማአትን አታምጡ ብለ ንገራቸው አንዴ አስደንግጣቸው በዝምታ ሳይሆን በድምጽ አውካቸው ዳግም ተገናኝተናል። ባለፈው ሳምንት ቅይጥነት የዘመኑ ቤተክርስቲያን ነቀርሳ በሚል ሐሳብ በተለቀቀው ባደሱ መጽሐፍ ላይ ውይይት ያደረግነ ነበር። ዛሬ ሁለተኛ ክፍላችንን እንቀጥላለን። ውይይቱን ትንሽ ነገር ብዬ ወደ በሱ እሄዳለሁ። ምናልባት ይሄ ቅይጥነት የሚባለው ቶፒክ ከዘመኑ ተግዳሮት ባሻገር እግዚአብሔር ጋር በጣም ትኩረት የተሰጠው ነጥብ እንደሆነ ከእግዚአብሔር ቃል የተረዳሁበትን ትንሽ ነገር ብናገር ደስ ይለኛል። ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ጊዜ ቤተ ክርስቲያን ብሎ ያነሳው ሁለት ጊዜ ነው። ምናልባት ወንጌላት ውስጥ ካየን ማቴዎስ 16:18-17 ላይ ነው ቤተ ክርስቲያን አንድ ቦታ ቤተ ክርስቲያንን መሰረታለው ሌላ ቦታ ለቤተ ክርስቲያን ንገሩ የሚል ከዛ በተረፈ በተዘዋዋሪ እንጂ ቀጥታ አልተናገረ። ሆኖም ግን ወደ ሰማይ ካረገ በኋላ ራእይ ላይ በፊጥሞ ደሴት ለዮሐንስ ተገልጦ ለሰባቱ አብያተ ክርስቲያናት ግልጽ ደብዳቤ ልኳል እና ኢየሱስ ስለ ቤተ ክርስቲያን የት ጋር አወራ ካላችሁት በጣም በስፋት ችግር ከነመፍተው ያለውን አደጋ የተቆመበት የሰባቱ አብያተ ክርስቲያናት መልእክቶች ናቸው ምዕራፍ 2 እና ምዕራፍ 3 ማለት ነው። እና ይሄ ሐሳብ እግዚአብሔር ወደ ልቤ ላይ ሲያመጣ እና ነገሩ የበሰለ ሲመጣ የእግዚአብሔር ቃል በጉዳዩ ላይ ምን ይላል የሚለው ነገር ሳስብ በጣም የገረመኝ ለሰባቱ አብያተ ክርስቲያናት ነው ደብዳቤው ተላከው። ከሰባቱ አብያተ ክርስቲያናቱ አምስቱ የተወቀሱት በቅይጥነት ችግር አንዳንዱ ችግሩ ነበር ግን ተዋክተዋል አፕሪሼት አድርጓቸዋል አንዳንዱ ወድቀውበታልና ከሰባቱ አብያተ ክርስቲያናት ውስጥ አምስቱ ቅይጥነት ችግር ሆኖ ከታየ ምን ያህል ቸርች ውስጥ አደጋ እንደሆነ ለመረዳት ይችላል። ሁለተኛ ኢየሱስ ክርስቶስ የቤተ ክርስቲያን ባለቤት ኦነሩ አፉን አውጥቶ እኔ የሚጠላውን የኒቆላውያን ትምህርት ስለምትጠላ ብሎ እና እግዚአብሔር አንድ ነገር ይጠላዋለው ስለ ሄቪ ኪል እንትኑን መገመታ ያቀጣጩ ምን ያህል ከባድ እንደሆነ ማለት ነው። እና ይሄ ኒቆላውያን ማን ነው ሲባል ኒቆላውያን ብዙ የቤተ ክርስቲያን አባቶች ማን ነው የሚለው ላይ የሚስማሙበት ኒቆላስ የሚባል ሐዋርያ ሥራ ምዕራፍ 6 ላይ ከተመረጡት 7ቱ ዲያቆናት ውስጥ የነበረ ሰው ነበር መንፈስ ቅዱስና ጥበብ በመላው መጨረሻ ላይ ይሄ የማቻቻል ትምህርት ተቀበሎ ቸርችን ሲዋጋ እንደነበረና ትልቅ ችግር እንደነበረ ለመረዳት ይችላልሁና ችግሩ ምድር ላይ ብቻ ሳይሆን ሰማይም ትኩረት ያገኘ ከባድ ችግር እንደሆነ በመጽሐፍ ወደት ተረድቻለሁ ለማለት ነው። አሁን ወደ በሴ እመጣለሁ። የመጽሐፉን ሂደት ሙሉን ከመጀመሪያ እስከ መጨረሻ እንዴት እንደተቃኘ ምን እንደዳሰሰ ተናግረሃል። አሁን ከዛ ውስጥ እንደው ቦግ አርገህ እቺኛው ነጥብ መናገር ፈልጋለሁ እነን ታች አርጋኛለች ብለለ አድማ ለተመልካችና ለአድማጭ ተናገረው ካለ ፍሪ ሆነ ቀሪውና ሳን ተናገራለ ባየም ከዛ ተቀጥላለ። አመሰግናለሁ አስቼ። አሁን ካነሳው ነጥብ ላይም መጽሐፉ በደንብ አድርጎ የሚያሳየው ነገር አለ። አሁን ለምሳሌ በዚህ በኖስቲሲዝም ላይ አሁን ላይም እናያቸው ብዙ ነገሮች አሉ። አሁን የተጀመረ የሚመስሉ አለ ግን አብዛኛው ጊዜ በታሪክ ያለ የተቀመጠ የእምነት አቋም መግለጫ የወጣበት
በወቅቱ የነበሩ አባቶች ታግለውት በደንብ አድርገው አቋም አስቀምጠው ዲማርኬሽን ላይን አስቀምጠው ያለፉበት ነውና አሁን ይሄንን አስተሳሰብ سنመለከተው በራሱ ምንድነው አሁን እንግዲህ ቅይጥነት سنመለከተው የቀደም ባየ ያለው ነበር ሌላ ተርሙ ምንድነው ንጹህ ነገር ነው አይደል የሚቀየጠው ንጹህ ነገር በምን አይነት መንገድ ይቀየጣል ሲባል ንጹህ ነገር ኮምፕሊትሊ ጠፍቷል ማለት አይደለም ግን ንጹህ ነገር ከማይሆን ነገር ጋር ለጤና አክል ካለው ነገር ጋር ይቀላቀላል ለምሳሌ በቀላል ለምሳሌ ብንወስድ ማርን ወለላ ማርን መውሰድ እየቻልክ ንጹህን ማር ነው ማንንም ሰው መቼም ይፈልገው ስኳር ከተቀላቀለበት ራሱንም ያመጣል ከስኳርም እንደውም ስኳር ከካራሩልን ነው አይደል ነው አይዴስ መንግስትም እያስተዋወቀ ስለሆነ መቀየጥ ህግ በህግ እንደማይስተይ ሌላም ባዕድ የሆነ ነገር ለጤና እክል የሚያም አው ያ ቅይጥነት እንደዚህ አይነት በጣም አድቨርስ የሆነ ኢፌክት አለውና ምን ለማለፍ ፈልጌ ነው አሁን መጽሐፉ ላይ ይሄንን ነገር እንመለከተዋለን ኬት መጣ ቅይጥነት ራሱን ችሎ ነው የሚመጣው አይደለም እውነተኛ የሆነ ንጹህን ወንጌል ይጣጋና ከዛን የተለያዩ ፊሎሶፊዎችን አሁን ቀደም እንደተነሳው በኖስቲሲዝም ምን ይዞ ነው የመጣው ሲባል የግሪክ ፍልስፍና እንዳለው ይነግረናል ከዛን የፋሪስት ሰዎች ያለውን ጥበብ እንደዚህ ጁዳይዝ እንደዚህ የተለያዩ ተውቶች አንድ ላይ ሲንክሮናይዝ አድርጓቸው ከዛን ኖስቲክ የሚል ይሄንን ዲፕ ኖሌጅ ስታገኝ ደግሞ ወደ መዳን ተመጣለህ የሚል እሳቤን ይዞ ነው የመጣው በራሱ አይቆምም አሁን ለመለየት አስቸጋሪ እንደሆነ መጽሐፉ ራሱ ይናገራል በነገራችን ላይ አሁን ዲስከስ እናደርገው በጣም ሲምፕል ሊሆን ይችላል ሲምፕሊሲቲ ኢዝ አዘር ኢንድ ኦፍ ኮምፕሌክሲቲ ይላሉ አይደል ውስብስብ የሆነ ነገር ሌላ ጫፉ ደግሞ ሲምፕል ነው ግን ይሄም መጽሐፍ ሲምፕልን ፓርት አለው አሁን ቀድም ባየ እንዳለው ኮምፕሌክስም የሆነ ነገር አለውና ምን ለማለት ፈልጌ ነው ቅይጥነትን እንዲህ በቀላሉ ይሄ ቅይጥ ነው ይሄ ንጹህ ነው ይያልን ምንፈታው ነገር አይደለም ምን ይላል ምሳሌው ላይ አንዱ ምሳሌ ባነሳ ጫውና ስኳር በደንብ ፈይተው በደባልቀው በአይነ ሀይተ ቴስቱን ራሱ ሁለቱም ይገባና ራሱ የትኛው ቴስት እንደሆነ ራሱ የዚህ ያህል ግራም ያጋባ ነገር ነውና ይሄንን ግን መጽሐፉ አብርሆት ላይው ላይ ላይት ሼድ አርጋ ትሄዳለች በደንብ እንድንረዳው ፍሬምወርክ እንዲኖረን ታደርጋለችና ምናልባት እኔ ላተኩር መፈልገው በዚህ በሁለተኛው ክፍለ ጊዜ ላይ ቅይጥነትና አደጋው ምን ድረስ ነው የሚል ሐሳብ አለው አደጋው ምን ድረስ ነው ያለው እና እንግዲህ ከብሉይ ኪዳን ጀምሮ አዲስ ኪዳንን ከዛን ከሐዋርያቱም ዘመን በኋላ ያለው እኛ ጋር እስከሚደርስ የዚህ የፖስት ሞደርኒዝም ተውቶች የኒው ኤጅ ሙቭመንት ነገሮችን ጨምሮ ከነገረን በኋላ የኛ ዘመን ቅይጥነት በራሱ ምን አይነት ተግዳሮት በጣም ዩኒክ የሆነ ነገር ምን ይዞብን ይመጣል ሲባል የነዚህ ሁሉ አስተሳሰቦችና ቅይጥነት ተደምሮ ነው አሁን የሚመጣው ነው በጣም ከባድ የሚያደርገው ይሄ ነውና the new world order መፍጠር አንድ ሃይማኖት ከሁሉም የተቀላቀለ ሁሉንም ሊያሳትፍ የሚችል አንድ ሃይማኖት አንድ ስርዓት አንድ government create ማድረጉን ይሄ ደግሞ ምን አይነት መንገድ ፔቭ ያደርጋል ብለን ስናስብ የሐሰተኛው ክርስቶስ መገለጫና ሲቪሪቲውን በዚህ ያህል ደረጃ ወይም ደግሞ የነገሩን ችግር ምን ድረስ እንደሆነ መጽሐፉ በደንብ አርጋ ትገልጻለች ይሄንን ምናልባት ከዚህ በፊት ስንጫወትም አንስተነው እናጋለን ዩሮፕ ላይ ያሉ ሰዎች ብዙ ሪሰርች ሰርተዋል ቤተክርስቲያን ከመዘጋት ጋር ከምናምን ጋር ተያይዞ ማለት ነውና አንድ አርቲክል ነበር 2017 ላይ ፐብሊሽ የተደረገ ዶክተር ቶማስ ሚትማን የሚባል ሰው ነው ያወጣው ያ ሰው ምን ይላል indigenous religions and syncretism in Europe እና እሱ ያመጣው ደግሞ አፍተርማዝ ምን ይመስላል ይላል የቅይጥነት ያመጣባቸው ነገር ቤተክርስቲያንን እስከ መዘጋት ድረስ ወስዷል በስመ ምክንያታዊነት በስመ ዘመናዊነት ቤተክርስቲያን በሯን ከፍታ ያስተናገደችው ቅይጥነት ቤተክርስቲያን ኤግዚስት እንዳታደርግ አድርጓታል እና በጣም እነሱ በቃ በዚህ ምክንያት ነው የተዘጋ ነው ብለው ከአንድም 3 4 ፔፐር አንብብ ያለው በዚህ ዙሪያና እዚው ቅይጥነት አደጋው ምን ያህል ነው የሚለው ዛሬ ምን እንደደረደረባቸው ነገሮች አሉ ቤተክርስቲያን ውስጥ ምን ያያቸው ክፍት የሆኑ ነገሮች አሉ ምንም ማንጠ ለምሳሌ ስላለባበስ ብዙ የኢቫንጀሊካል ሰርክል ላይ ያለን ሰዎች ቤተክርስቲያኖች ምናምን ብዙም ይሄን ያህል ሩልስ ኤንድ ሬጉሌሽንስ የለውም ግን ብንመለከት
ጭፈራ ቤት እንኳን ስትይ ድሬሲንግ ኮድ ያላቸው ጭፈራ ቤቶች አሉ። እንኳን ቤተክርስቲያን ቀርቶ ማለት ነው። እና ያንን ስፔሲፊክ እነሱም ይሉ ሊለዩ ስለሚፈልጉ ማለት ነው። እና እነዚህ ነገሮች በሲስተም ደረጃ አስበን አልሰራንባቸውም። በራችን ክፍት ነው ለቅይጥነት። አሁን ቀደም እንደተባለ በስመ አውዳዊነት የምንገባው የተለጠጠ ነገር፣ አውዳዊነት በጣም ኢምፖርታንት ነው። እንደውም ከዚህ ጋር ፖልን አሁን ብንወስድ በግሪክ ቢሄደበትን ወንጌልን እንዴት አድርጎ እንደሰበከ ባልተሰየመ ለማይታወቅ አምላክ ባለበት በራሳቸው ኮንቴክስት ገብቶ ግን የሚገለብጥ ሌሎችን ጣዖቶችን የሚገለብጥ እውነት ነው የተናገረው። በዚህ አይነት ይሄ አይነት አካሄድ በጣም ጤናማ ነው። ግን በራችንን ደግሞ በደንብ አድርገን ወለል አድርገን ለቅይጥነት ለመጥፊያ የሚሆን ትልቅ አደጋ ትልቅ ነቀርሳ እንደሆነ እዚህ ላይ በደንብ ለአንባቢ እኛ አሁን እየሰራን ያለነው ስራ ምንድን ነው? ሰው ግብዣ ካዘጋጀ በኋላ እናቶች በተለይ ካያችሁ እንደው ቅቤው እንዴት ንጹህ መሰላችሁ? ራሴ እንደዚህ አንጥሬው በቃ በርበሬው አይፋጅም ምናምን ይሏቸዋል። ማለት አዎ እየቀመሱ እንትን እያደረጉ እኛ አሁን የምንሰራው ስራ እንደዛ ነው። አንባቢ በምናወራው ነገር ተነሳስቶ ይሄንን መጽሐፍ አንብቦ ለሌላም ደግሞ ጸሐፊ መነሳት እንዲሆን የዛ አይነት ነገር ለማድረግ ነው እንደዚህ ዲስከስ የምናደርገው። እና እነዚህ አይነት ነገሮች ብዙ ሰዎች ያስባሉ፣ ይጨነቃሉ። ምንድን ነው አሁን ቅድም ጠቅሰዋል ባይሳም መጋቢ ፍጹም ያለው ነገር አለ። ራሱ ሲጨነቅበት ዲማርኬሽን ላይ የቱ ጋር ነበር የቱ ጋር ነው እያለን ከወጣቶችም ጋር ከምን ጥያቄ ተነስቶ ስንወዛገብበት ይሄ መጽሐፍ ደረሰልኝ አለ ማለት ነው። ፕሮብሌሙ አለ ማለት እነዚህ አይነት ሰዎች ይሄን መጽሐፍ አግኝተው ቢያነቡት በጣም ጥሩ የሆነ ኢንሳይት ይሰጣል ብዬ አምናለሁ። እና በኋላ እድሉን ካገኘው ደግሞ መፍትሄው ላይ ምን መደረግ አለበት የሚለውን ዲስከስ ማድረግ እንችላለን። በጣም ጥሩ። በሚገርም ሁኔታ ነው ሀሳቡን ያብራራኸው። አንድ ደግሞ እኔ ጣል አድርጌ ወደ ባየ ልለፍ። ይሄ የቅይጥነት ግቡ ምንድን ነው ካልክ፣ ለሚመጣው ሀሰተኛ ክርስቶስ መንገድ ማዘጋጀት ነው። እና መጽሐፍ ቅዱስን ስታነቡ ሐሰተኛው ክርስቶስ እና ሐሰተኛው ነቢይ የሚባሉ ሁለት በአውሬ የተገለጹ አሉ። ራእይ 13 ላይ አንዱ አውሬ ከባህር ነው የወጣው፣ አንዱ ከመሬት ነው የወጣው። ሁለቱንም አውሬዎች ሲታዩት ዩኒፎርም የሆነ ከለር የላቸው። የመጀመሪያው አውሬ ሲወጣ ይላል አፉ ወይ አንበሳ ይመስላል፣ ቀንዱ የበግ ይመስላል፣ ሰውነቱ ነብር ይመስላል፣ ድብ ይመስላል። ዥንጉርጉር ነው፣ ቅይጥ ነው። ራሱ ክርስቶስ ብቻ ነው ፉሊ በግ፣ ሙሉ በሙሉ በግ የሆነ። ሌላው ይሄ የሰይጣን ሪፕሬዘንታቲቭ የሆኑቱ መጽሐፍ ራሱ በምሳሌ ሲገልጻቸው አንድ መልክ ያላቸው እና ሃይማኖታዊ ይመስላሉ የሆነ ፓርቱ። እንዳውም ሁለተኛው አውሬ ሲናገር ምን ይላል? ቀንዱ የበግ ነው፣ አፉ የዘንዶ ነው ይላል። ይሄ የቅይጥነት ኔቸሩ የማሪፕሬዘንታቲቭ ነው የጨለማው መንግስት እንደሆነና ክርስቲያን ደግሞ በእግዚአብሔር መንፈስም በእግዚአብሔር ቃል ብርሃንም ነቅቶ ከዚህ አደጋ ራሱን መጠበቅ አለበት የሚለው መጽሐፍ ውስጥ አለ። ባየ ወደ አንተ መጣለሁ። እንግዲህ በመጽሐፉ ላይ ብዙ ሄዶበታል ነበሴ። አሁን አስቼ የተናገረው ነገር በጣም ወሳኝ ነው እና ቅይጥነት እንደዚሁ አየር ላይ ያለ ችግር ነው ወይ ወይንም ደግሞ ስለ ታሪክ ነው ወይ የምናወራው ቢባል እንደዛ አይደለም። አስቼ ከታሪክ ቢጀምርም ከመጽሐፍ ቅዱስ እውነታዎች ተነስቶ ነገሮችን እየገነባ ቢመጣ ዛሬ ላለችው ለኢትዮጵያ ቤተክርስቲያን ይሄ ነገር እንዴት ነው ምናምን ከተባለ ቅይጥነት በየዕለቱ የምንጋፈጠው አደጋ። በፖለቲካውን ተመልከት። አሁን ፖለቲክስ ከቤተክርስቲያን ጋር ቤተክርስቲያን ተጠቅሞ የፖለቲካ ልክ እነ ካቶሊክ ባለፉት እነ ኦርቶዶክስ ኢትዮጵያን ኦርቶዶክስ ቸርች ያለፉበት ፈተናዎች ሰዲውዝ እስከሚደረጉ ድረስ ማአት ችግሮች ወደ ቤተ ክርስቲያን በፖለቲካ በኩል እየፈለሱ ያለበት ጊዜ ላይ ዘፈን ይሄ የዘፋኝነት ችግር በተለይ ባለፉት ጊዜያት ቢዘፍን ሴኩላር ምናምን እየተባለ በተለይ ወጣቱ አካባቢ ያለው ዥንብር ቀላል ነገር አይደለም። የነቢያት አገልግሎት ሰው አሁን እንትናነ እውነት ነው ውሸት ነው ምናምን የሚል አይነት የትኛው ቤተክርስቲያንስ ልክ ነው እስከምንባባል ድረስ እስከዚህ ደረጃ ደርሰናል። ይሄ ወዴት ነው ከየት ነው ምንጩ ከተባለ ሲንክሮኒሲዝም ነው። በቃ የተቀየጡ ነገሮች አሉ፣ እጅግ በጣም ቤተክርስቲያንን እየፈተኑ ያሉ ነገሮች ማለት ነው። ስለዚህ በዚህ መጽሐፍ ውስጥ እነዚህ ነገሮች በሙሉ ከሐሰተኛ ነቢያት እንበል ከፖለቲካ እንበል አሁን ካሉት ላይፍ ስታይሎች ወዳጄ ቅድም አለባበስ እጅግ በጣም የሚቀፍ እንኳን በቤተ ክርስቲያን አይደለም በሌላም ቦታ እጅግ በጣም አጸያፊ ከሚመስሉ ነገሮች ወደ ቤተ ክርስቲያን ገብተው ችግሮችን እያስከተሉ ይገኛሉ።
ሐዋርያው ዮሐንስ በአንደኛ ደብዳቤው ላይ አንዱ መናፍስ ከእግዚአብሔር እንደሆነ መሆናቸውን እንድትለዩ ብሎ አንድ የሚለዩበትን ሜቶድ ያስቀምጣል። ወደ መፍትሄ ሐሳቦች ስንመጣ ማለት ነው። መጽሐፉ መጨረሻ ላይ እሱን ስለሚያስቀምጥ ምናልባት እኔ በዚሁ ያልተቃለልኩ ሊሂድ መሰለኝ እናንተ ተቋጭታላችሁና ምንድነው መፍትሄው? ወዳጄ አስቼ አንድ 10 ነጥቦችን ያስቀምጣል በመጨረሻው ምዕራፍ 7 ላይ እና በተለይ ማጠቃለያ ላይ የጻፋት ነገር በጣም ተመችታኛለች። የዚህ ጽሑፏና ዓላማ ይላል የድነት መልእክት ከወንጌል ውጪ ያሉ ሐሳቦች፣ ፍልስፍናዎች፣ እምነቶች፣ እሴቶችና ልምምዶች ሲጨመሩበት ልዩ ወንጌል እንደሚፈጥር ማሳየትና ማሳወቅ ነው። በቃ አንዱ መጽሐፉን በዘጋ ይሄ ራሱ መደምደሚያ ነው። እነት ለመናገር ብቻውን የቆመ በክርስቶስ ብቻ የሆነ ንጹሕ ጥርት ያለ የትኛውም ነገር ቢጨመርበት ምንም ማይጨመርለት ቢቀነስበት ማያጎድለው ንጹሕ የሆነ የክርስቶስ ወንጌል አለ። ስለዚህ ቅይጥነት ምንድነው ከተባለ ሐሳቦችን፣ ፍልስፍናዎችን፣ እምነቶች፣ እሴቶች፣ ልምምዶች ጨምረንበት ሌላ ወንጌል ስናደርገው የማዳን ኃይሉ እኔ በክርስቶስ 100% የተቀመጠልን እውነት 0.00000.1 እንኳን ብናደርግ እግዚአብሔር አይቀበለው። አለቀ። እግዚአብሔር ፍጹም የሆነ መንገድ ያዘጋጀልን አለ። ሲንክሪቲዝም ትንሽዋን እውነት የምትመስል ነገር ጨምሮ ያንን ነገር መመረዝ ነው። ስለዚህ ወዳጃስ ያስቀመጣቸው እዚህ ውስጥ መፍትሄዎች አሉ። የመጀመሪያው የእግዚአብሔር ቃል authoritative, sufficient, relevant, infallible, inherent እንደሆነ ያስቀምጣል። የእግዚአብሔር ቃል ፍጹም የበላይ ስህተት የማይገኝበት እጸጽ አልባ ለማስተማር ብቁ የሆነ ምንም የማይጨመርበት የትኛውም ሰው ፍልስፍና የማያሻው የማንም ሰው ገለጻ የማያጎላው የማንም ሰው ደግሞ ዝምታ የማያደበዝዘው እግዚአብሔር ለዘመናት የሰጠን ቃሉ። ስለዚህ ከቅይጥነት በሽታ ለመዳን ሰዎች ቃሉን መጠቀም እንዳለባቸው ከተቀመጡት የመፍትሄ ሐሳቦች የመጀመሪያውና ዋነኛው ነው። ከዛ ቀጥሎ ኑሮ ይበቃኛል ማለት ነው። በተለይ አንደኛ ጢሞቴዎስ ምዕራፍ 6 ላይ የሚቀመጥ ነገር አለ። ስግብግብነት፣ የማክበዝበዝ፣ ሲኦላዊነት ልበል፣ ሲኦል ነች አይበቃኝ ብያለች ሁሉን ነገር የምታቅበዝብዝ ነው። ያንን ስናቅበዘብዝ የሚያጠፋንንም ጭምር ወደ መዋጥ መርዝንም ወደ መዋጥ ስለሚያመጣን ይህንንም ነገር መጠንቀቅ። ሌሎች በጣም ብዙ ሐሳቦች እዚህ ጋር የተቀመጡ ሐሳቦች አሉና እሱን ለአንባቢው ነው የምተው። ስለዚህ ምን ብዬ ነው እኔ የምጨርሰው? መጨረሻ ላይ አነበብኩት መቋጫ ብላ የተቀመጠችዋል። ልዩ የሆነ ብቻውን የሚቆም የክርስቶስ ወንጌል አለ። በዛ ላይ የሚጨመር ፍልስፍና፣ የሚመጣ የሰው ሐሳብ ያንን ለዘላለም ጸንቶ የኖረውን እውነት እነ ጳውሎስ የተጋደሉለትን ሌሎች አባቶች የተሰውለትን እውነት የሚቀይጥ ነገር የሚያጠፋ ነገር በዚህ ዘመንም ስላለ ስለዚህ በቃሉ እውነት ሆነን እንመክት የምትል ቆንጆ መጽሐፍ ነች። ሁላችንም ብናነባት በእውነት በብዙ የምንጠቀምባት መጽሐፍ እንደሆነች በጽኑ አምናለሁ። ወዳጄ አስቼ እግዚአብሔር አምላክ ይባርክህ። እንግዲህ ሌላ መጽሐፎችን እንደምታፈልቅ እግዚአብሔር ባንተ ውስጥ ካስቀመጠው ምንጭ ከራስ ሳይሆን ከእርሱ ስለሆነ ስለዚህ ተስፋ አደርጋለሁ። እኔ ከወዲሁ ልሰናበት። አመሰግናለሁ ባዬ፣ እጅግ አድርጌ አመሰግናለሁ። በሴ የምትለውን በልና ከዛ አይነም ትንሽ ነገር ብዬ ውይይታችንን እንቋጫለን። እኔም እዚህ የመፍትሄ ሀሳብ ላይ ነው ትንሽ ለመጨመር የምፈልገው እና መጽሐፉ በደንብ አድርጎ ያስቀመጣቸው በደንብ ዘርዘር ያሉ ነገሮች አሉ። ግን ስክሪፕቸር ሎን ልክ እንደ ማርቲን የአቋም መግለጫዎች ውስጥ በዝርዝር ከተቀመጡት ውስጥ ዋናው ይሄ ነው። እኔም የባይሳን ነጥብ ጎል አድርጌ ነው ማለፍ የምፈልገው። መሳት የሚመጣው ከየት ነው ሲባል የእግዚአብሔርን ቃል እንደ መርህ ለሁሉ ነገር እንደ መለኪያ አድርጎ አለመውሰድ። አሁን ለምሳሌ ካራዝማቲክ ሙቭመንቱ የራሱ የሆነ ትሩፋት አለው። ፔንቴኮስታል ሙቭመንቱም እንደዚሁ ያው ተቀራራቢ ናቸው ሁለቱ መጽሐፉ ላይ እንደምናነበው። አክቹዋሊ ግን መቼ ነው አድቨርስ ኢፌክቱ ወይም ደግሞ ቅይጥነት ተግዳሮት የሆነበት ነገር የሚመጣው ስንል ይሄንን የቃሉን ነገር ትተን በልምምድ ላይ ብቻ ባላንሱን ሳንጠብቅ ስንቀር በልምምድ ላይ ብቻ ስንመረኮዝ እንደዚህ የመሰሉ ነገሮች አሉ። ስለዚህ ብዙ ነገር ሶልቭ ያደርጋል ብዬ ማስበው እኔም አሁንም
ለዚ ለቃሉ የሚገባውን ቦታ ቤተክርስቲያን ልሰጥ ይገባታል ነው በቃ ከሁሉ ነገር ከፍ ብሎ መታየት አለበት የእግዚአብሔር ቃል የእግዚአብሔር ቃል የማይለውን ማስባል አንችልም አንድ መጽሐፍ የመጽሐፍ ቅዱስ ማጥኛ አንድ ፕሪንሲፕል ከዚህ በፊት ያነበብኩት ምን ይላል let the bible speak for itself ይላል አይደል እኛ እንደፈለገ ልናሶሩ አንችልም መጽሐፍ ቅዱሱ ራሱ የሚያወራው ነገር አለ የሚናገረው ነገር አለ እሱን ነው ማዳመጥ ያለብኝ እንጂ እኔ ካለሁበት አውድ አንጻር አሁን እንደዚህ ነው ይሆን ያለው አይደል ለድካሜም መፍትሄ መፈልገው ወይም ደግሞ መሸፋፈኛ መፈልገው ከቃሉ ነው የሳኦል አይነት አካሄድ ማለት ነው እንደ ሰዎቹ ስለሳሱላቸው ነው ለእግዚአብሔር ልሰዋው ነው ምናምን የሚል መሸፋፈኛ ምናመጣው እኛ ከዚሁ ከቃሉ ነው እንደዚህ አይነት ነገር ደግሞ እግዚአብሔር የሚቀበለው ነገር አይደለም ስለዚህ ቃሉ ኦቶሪቲቭ ነው የሚገባውን ቦታ መስጠት አለበት ብላ ሰጀስት አደርጋለች እንደ መፍትሄ የእግዚአብሔርን ቃል በደንብ ከፍልና አድርገው በቤተክርስቲያን ውስጥ ያስፈልጋል ያ ያ አንድ ሐሳብ ነው ሌላው ከዓለም ጋር ዓለም ስንል the physical world ወይም ደግሞ ይሄ የሚዳሰሰው የሚጨበጠውን ዓለም ፕላኔቱን ሳይሆን ሲስተሙን ነው ሲስተሙን ማይንድ ሴቱን ነው እና ከሱ ጋር ምን ያህል ነው ምንራራቀው መራራቅ ያለብን ክርስትና የሚሰጠን ራሱን የቻለ ካልቸር አለ አሁን አንዳንድ ሌሎች እምነቶችን ስትመለከቱ ስትቀበላቸው ራሱን የቻለ ካልቸር ዴቨሎፕ አድርጓል እንዳይቀየጥ ማለት ነው ከሌላ ጋር ለምሳሌ አለባበስ ይሰጣል አለባበስ ይሰጣል ቤተክርስቲያን ወደ እምነት ተቋሙ ስትሄድ ምን ለብሰው ነገር አለ በዴይሊ አክቲቪቲ ውስጥ ምን ለብሰው ነገር አለ ስታገባ የሰርግ ሁኔታ ምን ይመስላል የሚለው በደንብ ተጠንቶ የተዘጋጀ ነው አሁን እኛ ምን ቸገርበት ነገር ይሄ ነው መዝሙሩንም بنዘምር መኪናውን እየዞርን ምን አድርገው ነገር ምናምን ኦልሞስት ከዛ ከመጣንበት ከመጀመሪያው ጋር የነበረው ከአለም ጋር የተደበላለቀው ነገር ነው እንተም ያደርገን ካልቸር ይለንም ካልቸር ፎርም አላደረግንምና እነዚህ ሁሉ ፕሮብሌሞች አሉ ስለዚህ ምኑ ጋ ነው መለየት ያለብን ይሄ የዓለምን ሲስተም ለይተን እኛ ዩኒክ የሆነ የራሳችን የሆነ ኢንዲጂነስ የሆነ ነገር ፎርም መደረግ አለበት ይሄ እንግዲህ በቴዎሎጂ ኮሌጅ ደረጃ ያሉ በጣም የተማሩ ሰዎችም ይሄን ነገር ዴቨሎፕ ሊያደርጉት ይችላሉ ብለን እናስባለን ሰጀስትም እናደርጋለን ሌላ ከመጽሐፍ ቅዱሳዊ ህብረቶች ውጪ ያው ሶሻል ኢኮኖሚክ ኢንተራክሽን አለን በተለያየ መንገድና ያ አምን ድረስ ነው የሚሄደው የሚለውንም በደንብ ጋይድላይን ያስቀምጣልናል ከቡድን አስተሳሰብ ራስን ማላቀቅ በደቦ ከመሰብ ዝም ብሎ በደቦ ከመከተል ምንድነው የሚለውን አንብቤ በራስ አይምሮ እንዲ ነው እንዲያ ነው ብዬ ፈትኜ እንዳውቅ ይሄ ራሱ አንድ መፍትሄ ነው ዝም ብሎ በደቦ መፍሰስ በጣም የሚያስከትለው ችግር ከባድ ስለሆነ ከዚህ ነገር ካታጎሪካል ቲንኪንግ ከዛ መውጣት ያስፈልጋል የሚል እንደ መፍትሄ ሐሳብ ይነሳል በመጨረሻ ሰጀሽን አለኝ እኔ ሰጀሽን ምንድነው እቺ ይሄን መጽሐፍ የቤተክርስቲያን መሪዎች ቢይዙት ቢያነቡት ትላልቅ የቤተክርስቲያን መሪዎች ቢያነቡት በተለያየ አቅጣጫ ሜንላይን ቸርችስ ላይ ያሉ ፓስቶራል ሊደርሺፕ ያለበት ጤናማ የሆነ ነገር በሙሉ የሚያደርጉ ቤተክርስቲያኖች ቢያነቡት እና ጉባኤያቸውን ብሎም ያለውን ሲስተም ከዚህ ከቅይጥነት አንጻር ቢፈተሽ ቤተክርስቲያን ቀደም እንደተናገረው ብዙ ተግዳሮት አላት በዚህ ጊዜ ቅይጥነት ግን ዋነኛና አይነተኛ ነው የሚል ነው የቅይጥነት ብቻ ነው ችግሩ አያልን አይደለም ቀደም አስቼ እንዳለው ማለት ነው እና ግን ይሄ ነገር በጣም ትልቅ ውሃ የሚያነሳ ነጥብ ነው የብዙ ችግሮች ምንጭ ነው ብዬ ስለማስብ ሰጀስት አደርጋለሁ ይሄን መጽሐፍ በዚህ ደረጃ ያሉ ቤተክርስቲያንን የሚመሩ በሽምግልና ያሉ ረኝነት ውስጥ ያሉ እንደዚህ ቢያነቡት የሚል ሰጀሽን መጨረሻ ላይ አቀርባለሁ በጣም አመሰግናለሁ በጣም አመሰግናለሁ በሴ ተመልካቾቻችን ብዙ ነገር ያገኛችሁ እንዳለ አስባለሁ እንግዲህ አላማው ይሄን መጽሐፉን እዚህ ጋር ቁጭ ብሎ ማስተማር ሳይሆን መጽሐፉ ይሄን መልእክት ይዟልና አግኝታችሁ እንድታነቡ ራሳችሁንም እንድትጠቅሙ እንድትጠብቁ ቤተሰቦቻችሁንም እንድትጠብቁ ለሌሎችም እንድታስተላልፉ የሚል መልእክት ለማስተላለፍ ነው እኔም እንደ ጸሐፊ እግዚአብሔር በልቤ ይሄን ሐሳብ አምጥቶ ወደ መጽሐፍ ሲቀየር ለትውልዱ ለቤተክርስቲያን ተቀማል ብሎ እንደላከ አምናለሁ መጽሐፉን ብታገኙ ብታነቡት ተጠቀማላችሁ ይላለሁ እግዚአብሔር ይባርካችሁ ባዬ በሴ የታ አብዝቶ ይባርካችሁ ለጊዜያችሁ
ውስጣቹ ያለውን መጻፉን አንብባቹ አገኛችሁት ለህዝቡ ለማስተላለፍ ጊዜያችሁን ሰጣችሁ እዚህ በመገኘታችሁ እጅጋርጋ መሰግናለሁ። ተመልካቾቻችንም እግዚአብሔር ይባርካችሁ መጻፉን ስታገኙ ለበረከት ያርግላችሁ ላለሁ የታውላችንን ይባርከን በሰላም ያቆየን። Thank you. ተጠምቶ አይደለም ውዴ ተጠምቶ ነው ከኔ ዘንድ የመጣው ተጠምቶ አይደለም እንዴት ላይጠማ ዘላለም ለመርካት ከፈጠረው ፍጡር ውሃ ፈልጎ መምጣት ይሄ አይደረግም በንጉስ አያምርም ይልቅ አመጣጡ ከዘላለም ወንዝ ከራሱ ጥማት ላይ እርካታዬን ሊመዝ እንጂማ ያውቀዋል ማንነቴን ሁሉ አምስ ባል ፈታለች ሌሎቹ ሳይሉ ጠይቄው ነበር አውርቼው ነበር አንተ ትበልጣለህ ጉርጓድ ከቆፈረ እስከዛሬ ድረስ ያጠጣን ከነበር እሱ አይሁዳዊ ሳምራዊ ነኝ እኔ መተባበር የለም ከሱ ወይ ከእኔ ፍለጋው በርትቶ ወደኔ የመጣ ሊያስደስተው ይችል አንድ ምክንያት ታጣ የዘላለም ፍቅሩን ጽዋውን ለገሰኝ ዘላለም ስጠማ ዘላለም አረካኝ።